ጤና ይስጥልኝ። በዚህ ቪዲዮ ለልጆች በአይፎን አይፓድ አቬላብል የሆነ ሪሶርስ በነፃ ልንጠቀምበት የምንችል ሪሶርስ ውስጥ አንዱን በካን አካዳሚ የሚዘጋጀው እናያለን። ካን አካዳሚ የተለያየ ቱቶሪያል ክላሶችን በተለይ ለሃይ ስኩል፣ ለኮሌጅ ወይንም ሌላው ወርኪንግ አደልትስ የሚሆን ፕሮግራም አላቸው። ግን ከዛ በተጨማሪ ለልጆች የሚሆን የካን አካዳሚ ኪድስ የሚል በአይፓድ ላይ አይፎን ላይ ወይንም ጉግል ፕሌይ ላይ ወይንም አማዞን አፕል ስቶር ውስጥ የሚገኝ በቀላሉ የምንጠቀምበት ሪሶርስ አለ። ይሄንን ኢንፎርሜሽን ለመስጠት ነው። ስለዚህ በቀላሉ ወደ ጉግል ላይ ሄደን ካን አካዳሚ ኪድስ ብንል ወደዚህ ዌብሳይት ይወስደናል። ካን አካዳሚ ኪድስ። ስለዚህ ያንን ክሊክ ማድረግ ነው። ይሄ የምታዩት ዌብሳይት ኢንፎርሜሽኑን ይሰጣል። ዳውንሎድ ማድረግ ነው። ይሄ በዴስክቶፕ ላይ አይሰራም፣ የሚሰራው በአይፎን ላይ አይፓድ ላይ ነው። ስለዚህ ይሄንን በእነዚህ አይደር ኦፍ ዘ ስሪ ፕላትፎርም ላይ መውሰድ ነው። ኢንፎርሜሽኖቹን እዚህ ለማየት በውስጡ የተለያዩ ነገሮች ለማስተማሪያ የሚሆኑ አሉ። ኦሪጂናል ኮንቴንት የሆኑ መጽሐፎች፣ ቪዲዮዎች ወይንም ክሬቲቭ ሌሰኖች ለልጆቹ አሉ። ልጆቹ እዛ ላይ መሳል የሚችሉባቸው ፕላትፎርሞች አለ። ስለዚህ ልጆች እዛ በተለያየ ከለሪንግ ቱሎችን ተጠቅመው በጣም ዳይቨርስ ለርኒንግ ሜተድስ የሚላል እዚህ ጋር ያንን ሊጠቀሙበት ይችላል። ስለዚህ የተለያየ ፋን አክቲቪቲዎች ሊጠቀሙበት የሚችሉ ጥሩ ሪሶርስ ነው። ስለዚህ እዛ ሪሶርስ ውስጥ የተለያየ ላይብረሪ አለ። እዛ ላይብረሪ ውስጥ የመጽሐፎች፣ ቪዲዮዎች ወይንም የክሬቲቭ የሚሰሩበት ወይንም እዚህ ፊደል የሚማሩባቸው፣ ቁጥር የሚማሩባቸው፣ ሪዲንግ ስኪል የሚማሩባቸው፣ ኢቭን ሎጂካል ቲንኪንጎችን የሚማሩባቸው ላይብረሪዎች አሉ። ስለዚህ እነዚህ ላይብረሪዎች በቀላሉ ኤክስፕሎር እያደረጋችሁ ምን አይነት ኮንቴንቶች እንዳሏቸው ማየት ነው። አፕሱን ከአይፎን ላይ እየተጠቀምኩ ቀርጽና እሱንም አፕሎድ አድርገዋለሁ። ስለዚህ ያ ኢንፎርሜሽን በጣም ለልጆቹ በቀላሉ የሚጠቅም በደንብ ኢንተራክቲቭ የሆነ በእድሜያቸው ሌቭል ሊጠቀሙበት የሚችሉት ነው። ስለዚህ እዚህ ሊንኩን አስቀምጣለሁ። በጣም ጥሩ ሪሶርስ ነው። Welcome to Khan Academy Kids. Spark a love of reading. Grow math knowledge. And boost social learning and creativity. Khan Academy Kids will inspire a lifetime of learning and discovery. ስለዚህ በጣም ኢንተራክቲቭ የሆነ ሁለተኛ በነፃ በትላልቅ ካምፓኒዎች እንደ ማይክሮሶፍት ሳፖርት የሚደረግ የልጆች የማስተማሪያ ፕላትፎርም ነው። ስለዚህ ይሄንን ዳውንሎድ አድርጋችሁ ስልካችሁ ላይ ወይንም አይፓድ ላይ ልጆች እንዲጠቀሙበት ማድረግ ነው። አመሰግናለሁ።